ሀገራዊ ምርጫው የሚካሄድበት ጊዜ 6 ወራት ብቻ ቀርተውታል። ይሁንና ለምርጫው እስካሁን የቅድመ ዝግጅት ስራዎች በበቂ ሁኔታ ሲሰሩ አለመታየታቸው የምርጫውን በጊዜው መካሄድ ጥያቄ ውስጥ አስገብተውታል። የህግና የአስተዳደር ምሁሩ አቶ አሮ እንደጎል ከጊዜው ማጠር አንጻር የቅድመ ዝግጅት ስራዎች በወቅቱ አለመሰራታቸው ምርጫው አሳሳቢ ጫና ውስጥ እየወደቀ ስለመሆኑ ይናገራሉ። ምርጫ በሚደረግበት አመት የመጀመሪያ ወር ላይ ከሐምሌም ጀምሮ ከመስከረም ጀምሮ በርካታ ቅድመ ዝግጅት ስራዎች ይሰራሉ። የመራጮች ምዝገባ ይከናወናል። የእጩዎች ምዝገባ ይከናወናል። እጩዎች ያቀረቧቸው የድጋፍ ፊርማዎች ትክክል መሆን አለመሆናቸው ይጣራሉ። እነዚህ እንግዲህ ባለፈው ጊዜ በነበሩት የምርጫ አስፈጻሚ አካላት እና የምርጫ ህጎች መሰረት ነው። ሌሎችም የህትመት ስራዎች ይሰራሉ። የአስፈጻሚ አካላት እነኚህ ምንድን ነው? የምርጫውን የሚያስፈጽመው አካላት ስልጠና ይሰጣል፣ ምልመላ ይደረጋል። ይህን ሁሉ ለማድረግ ነው እንግዲህ አመቱን ሙሉ ቅድመ ዝግጅት የሚደረገው። አሁን ምንም እየታየ አይደለም። መንግስት ከዚህ በፊቶቹ ይልቅ የዚህ አመቱ ምርጫ ነጻ፣ ፍትሐዊና ዲሞክራሲያዊ ይሆናል ብሎ በተደጋጋሚ ቢገልጽም ምርጫው ያለበቂ ዝግጅት በጥድፊያ ተካሂዶ ሀገሪቱ ባሳለፈቻቸው ምርጫዎች የታዩ ስህተቶች አሁንም እንዳይደገሙ ከወዲሁ ጥንቃቄን የሚያሻ ነው ይላሉ የህግና የአስተዳደር ምሁሩ። አሁን የሚደረገው ምርጫ በፊት ሲደረጉ እንደነበሩት የይስሙላ ምርጫዎች ይሆናል ብለን አናምንም። ትክክለኛ ምርጫ ይካሄድበታል ብለው ህዝቡ እምነት በጣለበት ጊዜ የቅድመ ዝግጅት ስራዎች የሚሰሩባቸው ጊዜያት ማነሳቸው ጥድፊያ ነገር እንዳይመጣና በኋላ ደግሞ ስህተት ውስጥ እንዳንወድቅ ነው። በሌላ በኩል ደግሞ የምርጫ ቦርድ አሁንም ቶሎ ወደ ዝግጅት ስራዎች ከገባ እምብዛም ማረፈደበትም የሚሉት የፌዴራሊዝም ምሁሩ ዶክተር አየነው ብርሃኑ ክልሎች እርስ በርስ በመግባባትና የብሔር ትንኮሳን አስቀርተው ወደ አንድ ዓላማ በመምጣት ለምርጫው ፈተና የሚሆኑ ጉዳዮችን ከወዲሁ ማቃለል ይገባቸዋልም ይላሉ። መጀመሪያ ክልሎች ቁጭ ብሎ መወያየት አለባቸው። ፖለቲካል ፓርቲዎች ተስማምተው ወደ ምርጫ ሂደት ውስጥ መግባት አለባቸው ነው። ስለዚህ ምርጫ ውስጥ ከመግባት በፊት እነዚህ ጉዳዮች መሟላት አለባቸው። ከምርጫ በኋላም ያለው ሁኔታ በጣም አስጊ ነው የሚሆን ቢኮዝ ባህል የለንም። የምርጫ ውጤትን በጸጋ የመቀበል ባህል የለንም። እንኳን አሁን ባለው አለመተማመን ስሜት ይቅርና ድሮም የምርጫ ውጤትን የመቀበል ሽንፈትን በጸጋ የመቀበል እና ለአሸነፈው ፓርቲ መንግስት እንዲመራ መርቆ የመስጠት ባህል ስለሌለን ይሄኛው በጣም አስጊ ጎኑ ነው ብዬ አስባለሁ። እና በምርጫው እናሸንፋለን ብለው የሚፎካከሩ የፖለቲካ ፓርቲዎችም ቅድሚያ ሀገርን የማዳን ጉዳይ በመስጠት ብሔር ተኮር ከሆነው አመለካከታቸው ይልቅ ሀገራዊ ራዕይን አንግበው መቅረብ እንዳለባቸው ዶክተር አየነው ገልጸዋል። በየፈርጁ ብሔሮቻቸውን ብቻ ነጻ ለማውጣት የሚደረግ ሩጫ የትም ያስኬድም የትም አያራምድንም። እንደ ሀገር የኦሮሞ ህዝብ ጥያቄ ከአማራ ህዝብ ጥያቄ ፈጽሞ አይለይም። በሰብስታንሱ ስንመለከት የትግራይ ህዝብ ጥያቄ ከአፋር ህዝብ ጥያቄ ፈጽሞ የሚለይበት ፋንዳሜንታል ልዩነት የለውም። በመተባበር እችን ሀገር ወደፊት የማራመድ ሁኔታና ለሀገራዊ የሆኑ ከብሔራቸው የበለጠ ለሁሉም ህዝብ የሚሆን አላማና አይዲዮሎጂ ይዞ መምጣት አለባቸው። የምርጫው ቅድመ ዝግጅት ስራዎች በቶሎና በአግባቡ ተሰርተው ሀገራዊ ምርጫው ከተካሄደ በኋላ ታዲያ የኢትዮጵያ ዲሞክራሲ ወደ ተሻለ ምዕራፍ ተሸጋግሮ የሀገሪቱ መጻኢ ዕድል ብሩህ እንደሚሆን ይጠበቃል።